የሀገር ቤት የዕለቱ ዜናዎች አሮጌውን ብር በአዲሱ የብር ኖት የመቀየር ሂደት ዛሬ ይጠናቀቃል። መስከረም 4 ቀን 2013 ዓ.ም ምረት አዲስ የ200 ብር ኖትን ጨምሮ የ10 ብር፣ የ50 ብር እና የ100 ብር አዲስ የብር ኖቶች ይፋ መሆናቸው ይታወሳል። አሮጌውን ብር በአዲሱ ለመቀየር የተቀመጠው የጊዜ ገደብም ዛሬ ታኅሣሥ 6 ቀን 2013 ዓ.ም ምረት ይጠናቀቃል። በትግራይ ክልል ከነበረው ህግ የማስከበር ሂደት ጋር ተያይዞ ግን የብር ኖት መቀየሪያ ጊዜው ሊራዘም እንደሚችል ይጠበቃል። ባለፉት 5 ወራት ከማዕድን ዘርፍ ከ302 ሚሊዮን ዶላር በላይ መገኘቱን የማዕድንና ነዳጅ ሚኒስቴር አስታወቀ። የማዕድንና ነዳጅ ሚኒስቴር ኢንጂነር ታከለ ኡማ 4083 ኪሎ ግራም ወርቅ ለውጭ ገበያ ቀርቦ 299 ሚሊዮን ዶላር መገኘቱን ገልጸዋል። ሚኒስቴሩ በማዕድን ምርትና ምርምር ላይ እንዲሰማሩ ፍቃድ ከሰጣቸው መካከል 63 ተቋማት ባሳዩት ደካማ አፈጻጸም ምክንያት ፈቃዳቸው መሰረዙም ተገልጿል። ከነዚህም ውስጥ 38ቱ ተቋማት በማዕድን ምርት ላይ ተሰማሩ ሲሆን 25ቱ ተቋማት ደግሞ በማዕድን ምርምር ላይ ተሰማርተው የነበሩ ናቸው ተብሏል። የትግራይ ክልል ጊዜያዊ አስተዳደር በመቀለ ከተማ የሚገኙ የመንግስት ሰራተኞች ወደ መደበኛ ስራቸው መመለሳቸውን በማስመልከት ውይይት አካሄደ። ሰራተኞቹም የህግ ማስከበር ዘመቻው በተካሄደበት ወቅት ከአንድ ወር በላይ በቤታቸው መቆየታቸውን ተናግረዋል። የመንግስት ሰራተኛ የህዝብ አገልጋይ እንጂ የፖለቲካ ተግባር አራማጅ አይደለም የሚሉት ሰራተኞቹ ወደ መደበኛ ስራቸው ለመመለስም ዝግጁ መሆናቸውን ተናግረዋል። በአሁኑ ወቅት በመቀለ ከተማ ያለው ሰላም ስራቸውን በአግባቡ ለመስራት እንደሚያስችላቸውም ተቆመዋል። የውጭ ቱሪስቶች ኢትዮጵያ ሲገቡ በቀላሉ ቪዛ የሚያገኙበት አሰራር መመቻቸቱ ተገለጸ። ቱሪዝም ኢትዮጵያ እንዳስታወቀው ሁሉም የአፍሪካ ሀገሮችና ከ30 በላይ የሚሆኑ የተለያዩ የዓለም ሀገሮች ዜጎች ኢትዮጵያ ሲደርሱ ቦሌ አየር ማረፊያ ላይ የመዳረሻ ቪዛ የሚያገኙበት አሰራር ተዘርግቷል። የቪዛ ፎርም መሙላት የሚፈልጉ ጎብኚዎች ባሉበት ቦታ ሆነው አገልግሎት እንዲያገኙ ለማስቻል የኢቪዛ ስርዓት መመቻቸቱም ተገልጿል። ኢትዮጵያ የተረጋጋች ሀገር እንድትሆን ለማድረግ የተባበሩት መንግስታት ድርጅት ድጋፍን አጠናክሮ እንደሚቀጥል አስታውቋል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በዛሬው ዕለት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከድርጅቱ ተወካዮች ጋር ውይይት ማድረጋቸውን ገልጸዋል። በውይይቱ ላይ ከህግ ማስከበር ዘመቻው ጋር ተያይዞ የሚነሱ ጉዳዮችንና ያላቸውን አጠቃላይ ስጋት በተመለከተ ተወካዮቹ ጥያቄዎች አቅርበው ምላሽ እንደተሰጣቸው ተናግረዋል። ይህን ተከትሎም የተባበሩት መንግስታት ድርጅት ለኢትዮጵያ ድጋፉን እንደሚያጠናክር ገልጿል። ዓለም አቀፍ የበጎ አድራጎት ተቋማት በህግ ማስከበር ዘመቻው ሂደት ለተፈናቀሉ ዜጎች መልሰው ለማቋቋም እየሰሩ እንደሆነም ተገልጿል። ተቋማቱ በጎንደር ደባርቅና ዳባት በመገኘትና የሰላም ሚኒስቴር ከሚመራው ቡድን ጋር በመቀናጀት የተጎዱ ወገኖችን መልሶ ማቋቋም ላይ በተጠናከረ መልኩ እየሰሩ ይገኛሉ ተብሏል። በኢትዮጵያ የፖለቲካ ፓርቲዎች ውስጥ ያለው የሴቶች ውክልና አነስተኛ መሆኑን የብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ተናግረዋል። የፖለቲካ ፓርቲዎች ስርዓተ ጾታ አካታች ኦዲት ረቂቅ ሪፖርት ዛሬ ውይይት ሲካሄድ ነው ይህን የተናገሩት። በውይይቱ መክፈቻ ላይ የተገኙት ወይዘሪት ብርቱካን ሚደቅሳ እንዳሉት በሀገሪቱ የፖለቲካ ፓርቲዎች ዘንድ ያለው የሴቶች ተሳትፎ ዝቅተኛ ነው ብለዋል። ይህም ከ1987 እስከ 2007 ዓ.ም በሀገሪቱ በተካሄዱ የፖለቲካ ምርጫዎች ላይ በስፋት ታይቷል። በኦሮሚያ ክልል በቱሪዝም ዘርፍ ለ5000 ወጣቶች የስራ እድል ለመፍጠር መታቀዱ ተገልጿል። የስራ እድሉ በ5 ዓመታት ውስጥ የሚፈጠር ነው ተብሏል። የክልሉ መንግስት የቱሪዝም ሀብት የስራ እድል ለመፍጠር ያለውን ሚና በመገንዘብ ለዘርፉ ልዩ ትኩረት ሰጥቶ እየሰራ መሆኑንም ገልጿል። በመሀል ሜዳ የመረጥናቸው የሀገር ቤት ዜናዎቻችን እነዚህ ነበሩ። ጤና ይስጥልኝ።